ይህንንም መልካም ተግባራትን ፈጣሪያችን ልዑል ኃያል እግዚአብሔር እንደሚያሳካልን ቅንጣት ታህል ጥርጣሬ የለኝም። ይህም ታላቅና ክቡር የሆነ በዓላችን ለእኛ ብቻ ሳይሆን ለሌሎቹም ወገኖቻችን አርአያ እንደምንሆንም ጭምር ነው። በመሆኑም ይህንን ሀገራችንን በድልድይ፣ በመንገድ ስራ፣ በውሃ፣ በኤሌክትሪክ፣ በቴሌኮሙኒኬሽን፣ በትምህርት ቤቶች፣ በጤና ጣቢያና ሆስፒታሎችን በማሰራት ጭምር ገጠሩን በማዘመን አብሮ መራመድ እንዳለብንም ጭምር ላሳስብ እወዳለሁ። በዚህ አጋጣሚ በህመም ምክንያት የአልጋ ቁራኛ ሆነው ላሉት አባቶቻችንና ወገኖቻችን ፈጣሪ አምላካችን እንዲምራቸውና ከህመማቸውም ይፈወሱ ዘንድ ከፍ ያለ ልባዊ ጸሎት ይደረግላቸው ዘንድ በትህትና ጠይቃለሁ። አዎ የሞቱትንም ነፍስ ይማርልን፣ እኛንም እድሜ ይቀጥልልን። ይህ ክቡር የሆነ የኬርታ በዓላችን ዘላቂነት ያለው እንዲሆንና ያልተገኙ ወገኖቻችንም በያሉበት እየተጠራራን እንዲገኙልን በማድረግ ልንገልጽላችሁ ወዳለሁ። ዛሬ እኛ ምሳሌና አርአያ እንድንሆን ስንል እንጂ እንጀምረው እንጂ አሉ ብዙ ብዙ የፍስሐ ዘሮች። ዘራችንም የጤፍ ዘር ያደርግልን፣ ለደረባቴም ያብቃል። አዎ ፈጣሪ አምላካችን ያዋደን፣ ያፋቅረን፣ ፍቅር እንደ ሸማ ያልብሰን፣ ቁጣውን ያብርደው፣ ምረቱን ያውርደው፣ ቀየውን፣ መንደሩን፣ አገሩን፣ ዓለሙን በሙሉ ሰላም ያደርግልን፣ አናዳጁን እሳት አንዳጁን ያቀዝቅዝልን፣ ዳ ተበደለ ፍርድ ተጓደለ የሚል ዳኛ ፈጣሪ ያምጣልን፣ አይኑን አፍጦ ጥርሱን አግጦ ከመቀበል አይሰውረን። አዎ አውሮፓውያኖችንና አሜሪካኖችን አደብ ይስጥልን። የአንድ ዘር ፍሬዎች እግዚአብሔር እንደ ባህር ዳር አሸዋ ዘርህንም አበዛዋለሁ ብሎ ለአብራ